በኢትዮጵያ የወባ ስርጭት ባለፉት 2 ዓመታት በእጥፍ እንደጨመረ የጤና ሚኒስቴር መረጃ ያሳያል። የጤና ሚኒስትሯ ዶክተር ሊያ ታደሰ በሀገር አቀፍ ደረጃ በተካሄደው 25ኛው የጤና ጉባኤ ላይ እንደተናገሩት በወባ የሚሞቱ ሰዎች ቁጥር ደግሞ በ27% ጨምሯል። ወባን በተመለከተ ከ2009 ጀምሮ እየቀነሰ ከነበረበት ሁኔታ በ2012 ዓ.ም የወባ ህመም ከፍ ብሎ በ2013 ደግሞ መጠነኛ መቀነስ አሳይቶ የነበረ ቢሆንም በ2014 እና 15 ከፍተኛ መጨመር አሳይቷል። በ2015 የበጀት ዓመት በ2014 ከተመዘገበው 1.6 ሚሊዮን ታማሚዎች ከእጥፍ በላይ በመጨመር 3.3 ሚሊዮን የወባ በሽታ ታማሚዎች በዚህ ዓመት ተለይተዋል። በወባ በሽታ የሞቱ ዜጎች ቁጥር በሽታው በመጨመረበት በዚያን ያህል ባያድግም በ2014 ከነበረበት የ27% ጭማሪ አሳይቷል። ዶክተር ሊያ ለበሽታው ስርጭትና ገዳይነት መጨመር መንስኤ ነው ያሉትን ሲገልጹ ለነዚህ መጨመር እንግዲህ የአየር ንብረት ለውጥ ከዚህ በፊት ከተለመዱ በሽታ አስተላላፊ ትንኞች በተጨማሪ አዲስ አይነት ትንኝ በሀገራችን ውስጥ መስፋፋትና የትንኞች የዘረመል ባህሪ መለዋወጥ እንደዚሁም የመከላከልና የህክምና ስራዎች በተፈለገ መልኩ እንዳይከናወን በተለይ በአንዳንድ አካባቢዎች የነበሩ የጸጥታ ችግሮች እክል መሆናቸውና የማህበረሰብ የመከላከል ስራዎችን በአንዳንድ አካባቢ መቀዛቀዝ ለዚህ መጨመር ዋና ዋና ምክንያቶች ናቸው። ስርጭቱን ለመከላከል ለመቆጣጠር በሀገር አቀፍ ደረጃ ርብርብና ክትትል እየተደረገ ሲሆን በዚህ በጀት ዓመት ከ17 ሚሊዮን በላይ የአጎበር ለወረዳዎች የተሰራጨ ሲሆን 1.2 ሚሊዮን ቤቶችን በጸረ ወባ ኬሚካል መርጨትም ተችሏል። በተጨማሪም በሰባት ክልሎች በሚገኙ በአጠቃላይ 565 ወረዳዎች የወባን በሽታ ለማስወገድ የተጀመሩ ስራዎችም እየተከናወኑ ይገኛሉ። በሀገሪቱ የወባ በሽታ ስርጭት እየጨመረ እንደሆነ ባለፈው ሳምንት ሪፖርቱ የጠቆመው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ዩኤንኦቻ በኦሮሚያ ክልል ከጥር እስከ መስከረም ባለው ጊዜ ውስጥ ከ774500 በላይ ህሙማን እንደተመዘገቡና የ180 ሰዎች ህይወት እንዳለፈ ገልጿል። በተለይም በምዕራብ ወለጋ ዞን ስርጭቱ በስቶ እንደምታይ ሪፖርቱ አመልክተው ከሐምሌ እስከ መስከረም ባሉት 3 ወራት 120 ሰዎች በበሽታው እንደተያዙ አስፍሯል። ሪፖርቱ አክሎም እንደገለጸ ግጭት በተካሄደባቸው አካባቢዎች የጤና ኬላዎች በመጎዳታቸው የመድኃኒት እጥረት በመኖሩ ህክምናው ለብዙዎች ተደራሽ አይደለም። ይህንኑን የሚያጠናክሩት የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ጉሻ በላኮም በሽታው በኦሮሚያ ምዕራባዊ ዞኖች በስፋት እየተሰራጨ እንደሆነ ተናግረዋል። ስርጭቱንም ለመቆጣጠር ቢሮ ከአጋር ድርጅቶች ጋር እየሰራ እንደሆነ አስታውቋል። ቀበቴ ናኑሌ አካ ጉድሞተ ወለጋ አፍራን ከይሰት ረኩን ጉዳን አከጅር ሀተው መሌ ቅንዶሚነ ሰደርካ አንጅሩ ቁርቺ ይሮ አማ ደቀባጅር ከወባ ጋር ተያይዞ በአራቱም የወለጋ ዞኖች ውስጥ ከፍተኛ ችግር አለ። በክልል ደረጃ በወባ ተይዘው ህይወታቸውን ካጡ ሰዎች ውስጥ 60% የሚሆኑት ከምዕራብና ከቄለም ወለጋ ናቸው። ይህን ችግር ለመፍታት በተደረገው ርብርብ ግን አሁን ወደ አካባቢዎቹ መድኃኒት እየተዳረሰ ነው። ሆኖም የመድኃኒት እጥረት አለ። በአማራ ክልል ደግሞ በበሽታው ስርጭት ባለፉት 5 ዓመታት ከነበረው ተባብሶ 278700 የሚገመቱ ሰዎች በወባ እንደተያዙ ኦቻ በሪፖርቱ አትቷል። ሪፖርቱ ጨምሮ እንደገለጸው በክልሉ የጸረ ወባ መድኃኒት ስርጭት ቢጀመርም በቂ ባለመሆኑና ናሙና የሚወሰድበት የህክምና መሳሪያ እጥረት በመኖሩ ስርጭቱ ሊያሻቅብ ይችላል። አቶ ሰይፉ አሊ በአማራ ክልል ጤና ቢሮ የመተማ ሆስፒታል የድንገተኛ ክፍል አስተባባሪ ናቸው። በሆስፒታሉ የላብራቶሪ ምርመራ ከመደረግላቸው ውስጥ በሳምንት እስከ 150 ሰዎች በሽታው እንደሚገኝባቸው ገልጸዋል። ይህም ሆኖ የአጎበር ስርጭት እንደሌለና የመድኃኒትም እጥረት መኖሩን የጠቀሱት አቶ ሰይፌ በክልሉ እየተስፋፋ የመጣውን የወባ በሽታን ለመከላከል የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ድርጅቶች አስፈላጊ እርዳታ እንዲያደርጉ ጥሪ አቅርበዋል። አጎበር ስርጭት የለም፣ የመድኃኒት እጥረትም አለ። አርቶ ስሜት ይቆራረጣል። ያው እየተዋስነ ምናምን በዚህ እናመጣለን። አሁንም የተወሰነች የመጣች አለች እና ውጭ ላይ የት እንደሚገኝ እንግዲህ ፋርማሲ በግል እንደማይገዙ ነበር ማውቀው እና ፋርማሲ ላይ በጣም ውድ በሆነ ዋጋ ይገዛሉ ታካሚዎች። አንዷን እስከ 350 ድረስ አንዷን ቢያል ማለት ነው። ክሎሮችን አግኝተን አናውቅም ከሰኔ ጀምረን እስካሁን
ክሎበክ ናግንተና እናቀም እንግዲህ ፈርስት ላይን ድረግ ይያለ በሰከንድ ነው እናቀመው በኳርተም አርቱ ስነይትም እንደዚህ ሰው እየተሰቃየ ነው ማለት በነፃ ነው እንትን የሚለው ግን ውጭ ላይ እንግዲህ እንደሚያገኙት ማይታወቅም ውጭ ላይ ማግኘታቸውም እንግዲህ እንደጥሩ ነገር ቢወሰድም ያው በውድ ዋጋ እየገዙ ምናምን በተመሳሳይ በስዳማ ክልልም ከጥቅምት 9 ቀን 2016 ዓ.ም ተመረጀ ጀምሮ ከ3600 በላይ የሚደርሱ ሰዎች በበሽታው እንደተያዙ በሪፖርቱ ያስታወቀው ኦቻ የክልሉ ጤና ቢሮ በአንዳንድ ወረዳዎች የጸረ ወባ ስርጭት ስራ እየሰራ እንደሆነ አመልክቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደተናገሩት የወባ ስርጭትን ለመከላከል በአገር አቀፍ ደረጃ የተቀናጀ ስራ ተጀምሯል። ለአሜሪካ ድምጽ ሃይዳምጠው ከአዲስ አበባ